አሰላሙ አለይኩም ወራህመቱላሂ ወበረካቱሁ ሰላም ጤና ይስጥልኝ ውድና የተከበራችሁ የቻናሌ ቤተሰቦች እንዲሁም ለመጀመሪያ ጊዜ ወደዚህ ቻናል የመጣችሁ እንኳን ደህና መጣችሁ እያልኩ ዛሬ ደግሞ በጣም ቆንጅ የሆነ ጣፋጭ አሰራር የበስኩስ አሰራር በግሽታ ይዤላችሁ መጥቻለሁኝ ወደ ስራው እንግባ ስራውን ስጀምር ሶስት እንቁላል እንደምትመለከቱት አድርግ ያለሁ ከዛም ቫኒላ በመቀጠል ደግሞ ግማሽ ኩባያ ግማሽ ካፕ ስኳር አርጌ በደንብ መተዋለሁን ሱካሩ የተፈጨ ስላልሆነ በደንብ እንመተዋለን ከዛም ዘይት ግማሽ ኩባያ ወተትም እንደዚሁ ግማሽ ኩባያ እርጎ ግማሽ ኩባያ በደንብ ሞልቸዋለሁኝ ትንሽዬ ጨው ጨምሬ በደንብ መተዋለሁ እንደዚያ አሁንም ይህን እንግዲህ በደንብ ካዋሃድኩኝ በኋላ ደረቀ ግብአቶችን ነው የምጨምረው ይህ የበስቡሳ ወይንም ሲሞኒና ዱቄት ነው ደቃቃለው አንኳራለው መካከለኛ ያለው ደቀቅ ያለውን ነው የምንጠቀመው ለበስቡሳ መስራት መስፈሪያው የግማሽ ስለሆነ ነው እንጂ አንድ ካብ ነው የምንጠቀመው ያው የግማሽ መስፈሪያ ስለሆነ ሁለት የተጨምር ያለው ከዛ ግማሽ ኩባያ ኮኮናት የተፈቀፈቀ ኮኮናት ነጩን ደቀቅ ያለውን ፓርት ጨምር ያለው በመቀጠል ደግሞ ሁለት የፍርኖ ድቄት ጨምር ያለሁኝ ሁለት የፍርኖ ድቂት አንድ ካፕ ማለት መስፈሪያው መስፈሪያውን እንዳልኳችሁ በግማሽ መስፈሪያ ስለተጠቀምኩኝ ነው ከዛም የሾርባ ማንኪያ ፓውደርን የጨመርኩት ይህን እንግዲህ አንድ ላይ እንደዚህ በደንብ መልሻ አዋህደዋለሁኝ። እንግዲህ ተመልካቾቼ አብራችሁኝ ስለሆናችሁ ስለምትከታተሉኝ ከልብ አመሰግናለሁኝ እንዲሁም ደግሞ ላይክ ሼር ማድረጋችሁን አትርሱ ላይክ ሼር ማድረጋችሁ ለቀጣይ ስራዬ ትልቅ ብርታት ነው እንዲሁም ደግሞ ስራዎቼ ለብዙ ቦታ እንዲደርስ ይረዳል ለብዙ ሰው እንዲደርስ ይረዳል እናንተ ላይክ ባረጋችሁ ቁጥር ለብዙ ሰው እንዲደርስ ይረዳል ላይክ ማድረጋችሁን አትርሱ ወደ ስራው ስመለስ እንደምትመለከቱት ቅጠን ያለ ነው ብዙ ሞፍራም አይደለም ግን ያው ሸፍነ ደቂቃ ሌላውን ግብአት እስክንሰራ ድረስ እናቆየዋለን ወፈር ብሎ እናገኘዋለን አሁን ደግሞ ክሬሙን ለመስራት አንድ ብርጭቆ ወተት ተጠቅም ያለሁኝ ከዛም የበቆሎ ዱቄት አንድ የሾርባ ማንኪያ ከግማሽ አድርግ ያለሁኝ ትንሽዬ ቫኒላ አድርግ እሱን እንግዲህ እሳት ላይ ሳንጥደው እንደዚህ በደንብ እናዋህደውና ወደ እሳት ነው የምንጥደው እጃችን ሳይቆም በደንብ እናማስለዋለን እንዲወፍሮ እንግዲህ መንተክተክ ሲጀምር ግሽጣ አዘጋጅቻለሁኝ በስሎ ስቶቡን አጥፍቼ ነው ግሽጣ የጨመርኩት ይህን እንግዲህ አንድ ላይ በደንብ እንዲያዋህደን በጠፋበት ላይ እናወርደዋለን ከዛ ማብሰያ ቃችንን ቂቤ ። ብንቀባው ጥሩ ነው ዘይትም ቂቤ መጠቀም እንችላለን እኔ ቂቤን የተጠቀምኩት የገበታ ቂቤ ከዛ እዛ ሲሞኒና ወይንም በስቦሳውን ነስንሽበት ዱቄትን መጠቀም ይቻላል ከዛ እንደምትመለከቱት ቅድም ያቦክቼ የሸፈንኩት አያችሁ እንደወፈረ ወፈር ብሎ እናገኘዋለን ራሱ ይመጠዋል ሲሞኒናው ውሃ የመምጠት ስላለው ይመጣዋል እንደዚህ አስተካክለን ከጨረስን በኋላ መጋገሪያ ቃችን ላይ ያበሰልኩትን ቅድም ያዘጋጀሁትን ክሬም እንዲህ በላስቲክ አርገን ከላይ እንደዚህ እናደርገዋለን በጣም ቆንጆ ምርጥ ጣፋጭ ነው ሞክሩት ትወዱታላችሁ ተመልካቾቼ እንግዲህ እንደዚህ ካዘጋጀሁ በኋላ ወዲያውኑ ወደ ማብሰያ መጋገሪያ ቃይ ውስጥ ነው የከተትኩት ኦቭን ውስጥ እሱ ደግሞ ተጋግሮ እስከሚወጣ ድረስ ከላይ የምናፈሰውን እናዘጋጃለን አንድ የውሃ ብርጭቆ ከግማሽ ውሃ አርግ አለሁኝ አንድ ብርጭቆ ደግሞ ሱካር አድርጌ ትንሽዬ ሎሚ ግማሽ ሎሚ ጭመቅ አድርጌ ውስጡ ጣል አርጌበት የተወሰነ ማሰል ነው በኋላ ለአምስት ደቂቃ ያህል እናንተ ከትከዋለን ውስጥ የወጣ እንግዲህ ተመልካቾች ይህን ይመስላል ተጋግሮ እንደወጣ እንግዲህ ወዲያውኑ ነው የምናፈስበት ያዘጋጀነውን ሸረብ ውሃ ሎሚ ሱካር አርገን ያዘጋጀ ነውን ወዲያውኑ በትኩሱ ነው የምናፈስበት ሸረቡ ቀዝቀዝ ማለት አለበት በስቡሳው ግን ትኩስ እንዳለ ነው የምናፈሳው እንግዲህ ከላይ እንግዲህ የምትፈልጉትን በለውዝ በእንዲሁ ደግሞ በኮኮናት በተለያየ ነገር እንደዚህ ማስዋብ ትችላላችሁ ቢያንስ እንግዲህ ተመልካቾች ለሁለት ሰዓት ያህል ፍርጅ ውስጥ ማቀዝቀዝ አለብን ቀዝቅዞ ነው የምንመገበው እኔ ቢያንስ ወደ ስድስት ሰዓት አካባቢ አቆይቸዋለሁኝ ከዛ በኋላ ነው እንደዚህ እየቆረስኩት ያለሁት በጣም ቅዝቅዝ ብሎ ቆንጆ ጣዕም አለው ሞክሩት ትወዱታላችሁ የዛሬ ስራዬ እንግዲህ ተመልካቾች ይህን ይመስላል ስራይን ከወደዳችሁት ላይክ ሼር ማድረጋችሁን አትርሱ ስለተከታተላችሁኝ ከልብ እያመሰገንኩኝ በቀጣይ ስራ እስክንገናኝ ሰላም ሆኖልኝ።